ነገ ጧት ፈጣሪ ፊት እንጠየቅበታለን ስንፈርድም ስንቆርጥም ስንቀጥልም ማለት ነው ያ ስለሆነ እኔ በዚህ ልጅ ዙሪያ እውነቴን ነው የምላችሁ እቺ ልጅ ሰላም ፎቶዋን አንሺ በዚህ አጋጣሚ እቺ ልጅ ካልኩሌት ተቀምጣ ሰውየው በስርዓቱ ተቀምጦ ኦዲት ቢያደርግ ከኪሱ ሌላ 560 ሺህ ብር ያወጣ ይመስለኛል ዛሬ አንድ ቆርቆሮ ስንት ነው የሚሸጠው ሀገራችን ላይ እሺ አንድ ጥያቄ አለኝ አልጨረስኩም እኔ ከፈለግሽ እወጣልሻለሁ አይ ችግር የለውም አትወጣም እኔ ነገር የምታወራው ነገር እውነት ነገር እንደሚመራችሁ ተረጋጋ አንተ አሁን ለምሳሌ አንተ የመሰለህን ነገር ነው ልታወራ የምችለው ልትሆን አልጨረስኩም እና ግን አንዳንዴ ደግሞ ማለትን ነገር አዳምጠን እኛንም እንዴ ይሄ ሰውዬ እኮ የላከላትን ፎቶ ቤት እኮ ማየት ትችላለህ አንተ እኮ የሆነ እኛ እኮ ወንዶች አይደለም ይሄ ነገር 500 ሺህ ብር የምትለው ቆይ 500 ሺህ ብር የምትለውን ይሄ ችሊ 3 አመት ሊሆን ይችላል ይሄ ቤት የሰራችው በሶስት አመት ግን ማለት ነው አሰብከው ይሄ ቤት በ160 ሺህ ብር በ200 ሺህ ብር ሊሰራ ይችላል በአሁን ሰዓት ግን እኔ ራሴ ሰርቻለሁ ገባ በዚህ ሰዓት ይሄ ሳምንት እየሰራሁ ነው ያለሁኝ ማለት ነው ገብቶሃል በእርግጥ 400 ሺህ 500 ሺህ ሊጨርስ ይችላል ገብቶሃል ግን የዛሬ 3 አመቱ ካልኩሌት አደረግከው ሁለተኛ ደግሞ አንተ የምትለው ማለት ነው እዚህ ጋር ሴቶች እነዚህ ሴቶች ለፍተው አረብ ቤት ላይ ታናሽ ታላቅ አሰብከው እንቅልፋችን ትተን ከእንቅልፋችን ቀስቅሰውን ምንበላው ነገር እያማረን እነሱ ከመጣም አምጥተው ሲበሉ እኛ ሽታው እንኳን እየወጣብን የማንመገብ ሴቶች የፍላጎታችን የማናገኝ ሴቶች አለን አይደለም ግን ለእነዚህ ልጆች አንተ አስበሃል አንተ ለእነሱ ብቻ ለወንዶቹ ብቻ ከምታስብ እዚህ እህቶችህስ እድሜያችን የሚሄድ ለወንዶች ለወንዶች አስቤ አይደለም በዚህ አጋጣሚ ምን እንዳለ ታውቂያለሽ ሰላም ለወንዶች አስቤ ሳይሆን እዚህ ጋር አንድ ሰው ኢትዮጵያ ሆኖ እዚህ ሲጀነጅንሽ ካንቺ ምን እንደሚፈልግ ማወቅ አይሳናችሁም ኢትዮጵያ ሆኖ እዚህ ስደት ላይ ያለችዋን አሳዶ ሲጀነጅን እዚህ ጋር ካንቺ ምን እንደሚፈልግ ጠለብያው ምን እንደሆነ ማሰብ አያቅታችሁም ለምን እንደሆነ ታውቃላችሁ ኢትዮጵያ ላይ ቆደጃጅቶች ሙናሊዛ የመሳሰሉ ቺኮች ሞልተዋል ግን ምንድን ነው የሆኑባቸው እኛ ሙናሊዛ ነን እንኪ ስሚኝ አንዴ ጆቶኒ ነው የሆኑት ብር ከለለው አይፈልጉትም ወንድ ብር ከለለው አይፈልጉትም ለዛ ሲባል ምንድን ነው ስደተኛዋን ቤተሰብ በመርዳት ጉልበቷን የጨረሰች የደከመችዋን የሚያሳድደው ለምንድን ነው ለጥቅም ነው ይህንን ነገር ደግሞ መባነን አለባችሁ አሁን አንተ እኛ ላይ አገምግመ ፈረድክ ማለት ነው ተው እንጂ አንተ በፊት በደንብ ደና እያወራህ እየመጣህ በመሀል ግን ነገሩን እንደ ቡጥቡጦ ነው የበጠበጥከው ማለት ነው እስቲ አስተያየት ካላችሁና እውነት ነገር ይቦጠቦጣል እስኪ መልሱልኝ አይ እውነት ተናግረህ መጣክን በመሀል ያወራሁ ነገር እኔ አልተስማማኝም አንዳንዴ ወቀሳ ሰላም አለይኩም ሰላም ነው አለንልሽ እንዴት ነሽ እህቶቼ በጣም ይቅርታ እኔ ብዙም ላይፍ ላይ አልገባም ግን ትንሽ ስላመመኝ ነው የገባሁት ብዙ አይደለም ትንሽ አስተያየት ሁለት ቃላት ነው የምሰጠው አንድ ነገር በጣም የሚከነክነኝ እና የሚያመኝ የሚገርመኝ ነገር አለ ተናግሬ አላቅም በነገራችን ላይ እስኪ ዛሬ እድሉን ካገኘው ልናገር ብዬ ነው ሲጀመር እኛ ስደት ላይ ያለ ነው ሴቶች ትንሽ ጉፋን ስለያዘኝ ነው ለድምፄም ጥራት ይቅርታ ኢትዮጵያ ያለው ወንድ ምን ያደርግልታ ወንድ ያስገባችላለውሺ አንዴ ወንድ ላስገባው ብዬ ነው ምን ኢትዮጵያ ያለ ወንድ ምን ያደርግልናል ብለን እንጀነጅናለን ሲጀመር
የሚገርመኝ ነገር ነው ግን ይቅርታ በጣም ይቅርታ ይቅርታ ጋር ነው ግን በጣም ጥያቄ ይሆንብኛል እኔ ማለት ነው ለምንድን ነው የምንጀነጅ ነው ፍቅር ገለማለው እሺ እዛ ሆኖ እዛ ሆኖ እያወራን ምን ያደርጋልና እዚህም ያለ ወንድ ሆነ ወንድ ያው ወንድ ነው ፍቅር ደግሞ የት እንደምንገናኝ ነው እንጂ ለምን ኢትዮጵያ ያለ ሰው እችል እኮ በቤተሰብ ቢሆን ይችላል ያገኘችሁ ወይ ሆነ ጓደኛ ጥሩ ሰው ሊሆን ይችላል ያገኘችሁ ገባሽ እሱ ሳይሆን አሁን ገደባችንን እንዴት ነው ከባሎቻችን ጋር እንዴት አድርገን ነው አስማምተን መሄድ ያለብን ነው እንጂ ኢትዮጵያም ኖረ እዚህም ኖረ እዚህም ያለው ስንቱ ነው እየሰረቀ ስንቱ ነው ገደል እያስገባ ያለው ማሪ ስለዚህ ትክክል ሆነት ነው ናይ እንግዲህ እኔ አልፈጀልኝም እስቲ ወንዴ እንዴት ነህ ደህና ነህ እኔ አሁን ወንድማእስኪ ሰላም ልበላችሁና እንዴት ነው ሁላችሁም ሶስት መቶ ምናምን ሰው አለ ሰላም ብያለሁ ሁላችሁንም ማለት ነው ወንድሜ ትንሽ ወረደ እንጂ ነው አለ ማለት ብሩ ስለ ብሩ ያነሳው ማለት ነው አይዋ እኔ አልተቀበልኩህም ማለት ያልተቀበልኩት ነገር ምንድን ነው ቤቱ እሱ የላከላት ቤት ጨርሻለሁ ብሎ ነው የላከላት አይደለም 560 ሺህ በስልሳ ሺህ ብር ጨርሻለሁ ካለ ጨርሷል አይደል እንዴ ለምንድን ነው ክደት የተፈጠረው እዛ ላይ ክደቱ ለምን መጣ የሚለው ጥያቄ ለምን በውስጣችን በስልሳም ሺህ ይለቅ አልቋን የተባለ ቤት ነው የተላከላት አይደል እንዴ ምን ነው በስልሳ ሺህ አይሰራም እንዴ ቤት በመቶ ሺህ አይሰራም ቤት እንደዛ ያየነው ቤት በመቶ ሺህ አይሰራም ባህር ዛፍ ካላቸው የራሳቸው ቢስማርና ቆርቆሮ ብቻ ከሆነ ያወጡት በተሰብ ከሰራው መቶ ሺህ ብር አገራችን ላይ ቤቱን ከሶስት አመት በፊት አይሰራውም ወይ እኔ ስራ አልተቀበልኩት ነው ወንድሜን ማለት ጓደኛው ነው ኖ ኖ ኖ እንደዛ አትበይ እንደዛ አይደለም እንደዛ ሳይሆን በወንድም በምናምን ሳይሆን ሀሳቡን ነው ይኸውልሽ እኛ አሁን የምንከራከርበት የወንድሜን ሀሳብ ነው እንጂ ዘመድ ይሁን አይሁን ቢሆንም ባይሆንም አይደለም እኔ የማነሳው ጉዳዩ ስልሳም ሺህ አምሳም ሺህ ይሁን ቤቱ ተጠናቋም ብሎ ነው እዛ ላይ ክደት የተፈጠረው 560 ሺህ እነቱ አይደለም በሀያም ሺህ ጨርሰው ቤቱን ጨርሻለሁ አላት የቤት እቃዋን ላከች ከዛ ከሶስት ሳምንት በኋላ ተመለሰች ይችል የቤት እቃዋን ልቀ ይሰማና ይሰማል እና ይህን ያህል ወጪ በአሁኑ ሰዓት ብለን ሂሳብ የምንሰራበት አይደለም ባህር ዛፍ ሊኖራቸው ይችላል የራሳቸው ጉልበት ላያወጣ ይችላል ራሱ ባለሙያ ሊሆን ይችላል ቤተሰቦቹ ባለሙያ ሊሆኑ ይችላሉ ቤት የሚሰሩ ስለዚህ ዋናው እኛ ማየት ያለብን እምነት የሚባል ነገር አለ እኮ እኛ እኮ ኢትዮጵያዊ ነን አይደለ እንዴ ያን ታማኝነታችንን ጨርሰናል ይህን ቤት በዚህ ዋጋ ጨርሻለሁ ይሄ ቤት ነው ቤታችን ብሎ ሌላ ቤት ልኮላታል አይደለ እኛ እናጠፋለን ልታጠፋ ትችላለች እሷ ግን እምነት የሚባለው ነገርስ ኢትዮጵያዊነታችን የት ነው የጠፋን ለምንድን ነው ወደ ራሳችን የማንመለሰው ሁሌ ዘራፊ መሆን ሁሌ ሰው ማስለቀስ እኔ ትናማታ በጣም እየተናደርኩ ነው ያመሸሁት አሁንም አንዳንድ ጥያቄና አንዳንድ መልስ ያናዳሉ በአምስት መቶ ስልሳ ሺህ ብር እንዲህ አምስት መቶ ስልሳ ሺህ እኮ ብዙ እኮ ነው ለኢትዮጵያዊ ብዙ ነው እንደ መብላት ያቃተው እኮ ህዝብ አለ አይደለ እንደ ለምን ያንን አናስብም ስንናገር በአሁን ሰዓት ራስ ባለቤቱ በደንብ አድርጎ ተጠንቅቆ ይሄን ቤት ከሰራ አምስት መቶ ስልሳ ሺህ ብር በደንብ ሊሰራ ይችላል እንኳን አይደለም ከሶስት አመት እች ልጅ እኮ አሁን አይደለም አንስታ ባንክ አስገብታ
ቶሎ ጨርስ ብላ በአስራ አምስት ቀን ወደ ኢትዮጵያ ሄደችው። የሄደችው እኮ ጨርሻለሁ ብላ ሶስት አመት ሙሉ በየወሩ እየላከች ስታሰራው የኖረችው ቤት አልቋል፣ አልሐምዱሊላ። ከዛ በኋላ ደግሞ እርግጠኛ ነኝ ከሁለት አመት በፊት ነው ይሄ ቤት የተሰራው። ለምን የአመቶ ገንዘቧ ደግሞ ለራሷ ትይዛለች፣ ይዛ የምትሄደው እቃ ይዛ ትሄዳለች፣ አልጋ ዱላ ባሰርታለች። ስለዚህ ይሄ ቤት የተላከልን ብር እርግጠኛ ከሁለት አመት በፊት ነው የሚሆነው። ዝም ብለን እንግዲህ እኛ የምናወራው የተለቀቀልንን ያየነውን ነገር ቪዲዮ ላይ ያየነውን ነገር ነው አይደለ የምናወራበት። አሁን የምናወራውን መጀመሪያ በደንብ ማወቅ አለብን። ከሶስት አመት በፊት ሌላ ቤት ያለቀለት ቤት ፎቶ ተልኮላታል። እዛ ቤት ከሶስት ሳምንት በፊት ደግሞ የቤት እቃዋን እዛ ቤት ለማስገባት ያ ያየችው ቤት ላይ ለማስገባት የቤት እቃ ላከች። ልክ የቤት እቃዋን ከላከች በሶስት ሳምንቷ ደግሞ ራሷ ገባች። እንግዲህ ቪዲዮውን እንዳየ ነው ማለት ነው። ሲገባ ደግሞ ፎቶው ሌላ፣ ማሙሽ ሌላ። የትልቅ ሰው ፎቶ ተልኳን፣ ግን ትንሽ የትንሽ ሰው ፎቶ ነው ያገኘችው ማለት ነው። ይህን ነገር እንዴት ነው የምናየው? እምነቱ የለም ወይ? እኛ እኮ እሱ እኮ የሚለው አምስት መቶ ብር አትፍረዱበት ልጁ ላይ ፊኒሽንግ አልቆለት። ለምንድን ነው የማይፈረደው? እኔ ይኸውልሽ፣ እኔ እሷንም እየተቀበልኳት አይደለም፣ ብር የላከችውን ያስበላችሁን እየተቀበልኩ አይደለም። ግን ለምንድን ነው ማየት ያለብን? እሺ ሂዱ ቀጥሉሽ። እናንተ እኮ መረዳት ያለባችሁ እዚህ ጋር እህቶቼ፣ ብሩን እኮ እንትኑን እኮ አይደለም፣ ቤቱን አይደለም የተላከው፣ ቤት ሌላ ቤት ነው። ብር መጨረሱ እኮ አይደለም የተላከው፣ ቤት ሌላ ቤት ነው። ይህ ለምን መዋሸት ተፈለገ ነው ማየት ያለባችሁ እኮ። እሱ እኮ ነው የምለው፣ እምነታችን የት ሄደ የምለው እኮ ይሄን ነው። ሌላ ቤት ምን አስላከ? ቤትሽ ይሄ ነው፣ ቦታሽ ይሄ ነው፣ አላለቀም። በቃ እውነቱን ለምን አናወራም? እንደ በሚሊዮን የሚሸጥ ቦታ እኮ አለ አይደል? ኢትዮጵያ ውስጥ የገዛሁት ይሄን ነው ያለው፣ ይሄ ነው ቤታችን፣ ይሄ ነው፣ ገና አላለቀም። አንቺ የላክሽልኝ 560 ሺህ ነው። ለምንድን ነው እምነታችን የጠፋው? አለቀ ብሏት የገዛበትን የሰራበትን ዋጋውን ተነጋግረው 560 ሺህ ደርሶ ስትሄድ ሌላ ለምን አገኘች ነው የኔ ጥያቄ። ከዛ በላይ ሊጨርስበት ይችላል፣ ከዛ በታች ሊጨርስበት ይችላል የሚለው ለምን አመጣችሁት? እኛ እኮ እምነት የለም እንዴ? ታማኝ ማህበረሰብ ያለበት ሀገር ነው የተፈጠር ነው የተወለድ ነው አይደለ እንዴ? ለምን እንበላለን ዝም ብለን? አልቋን ተብለን የቤት እቃ ተልኮ እስኪ አስቡት። ግን ከመጀመሪያ ባይሆን ደስ ይለኝ ነበር፣ ባትልክ ባትበላ እንደዚህ ባትታለል ደስ ይለኛል። ብቻ እኔ እንጃ ይከብዳን። እስኪ ሀሳባችሁን ልስማ። ትንሽ የወንድሜን ለመመለስ ፈልጌ ነው እኔ ከዛ በላይ ያለውን ተናግሩ። አዎ ማለት ከዛ በላይ ሊጨርስበት ይችላል ያለው ነገር እኔ አልተዋጠልኝም። የማይዋጥ ነገር ስልሳ ሺህ ብር ማውጥቶ ሊሆን ይችላል ይባላል። እንደምንድን 1 ሚሊዮን ብር ካወጣ እንትን አንዳንዴ ስንናገር ማለት ሁለት ሚሊዮንም ይኸውልሽ፣ ሁለት ሚሊዮንም ያውጣ፣ 3 ሚሊዮንም ያውጣ፣ ያላለቀ ቤት አልቋም ማለቱ ማታለሉ እኮ ነው ችግሩ። እኮ ማታለሉ ነው። እሺ ጨምር። ያላለቀ ቤት ለምንድን ነው አልቋን ቤታችን ያላት? እኔ እኮ ይጨምር ይጨምር አይደለም። ለምን ውሸቱ አስፈለገ? ያላለቀ ቤት አልቋም ብዬሽ መጥተሽ ባዶ ቤት፣ ያላለቀ ቤት በር ያልተገጠመው ቤት ሳስረክብሽ፣ አስቡት እስኪ ራሳችሁን እዛ አስቀምጡ። አሁን እሱ ቢሆን እኮ አብዶ ልጅቱን እንደውም ይገላታል በእርግጠኛ ማለት ነው። አሁን እዚህ ቅድም የተናገረው አንቄ ነው የምገላታን በጣም ከባድ ነው። ስለዚህ እኛስ ቢሆን ብለን እያሰብን፣ እናንተ ያላችሁ እህቶች እዚህ ጋር መግባት የሚፈልጉ ብዙ ሴቶች አስገብኝ እያሉ ነው። እስኪ እናንተ ላይ ያለውን ነገር ለስማ። ያኔ ሁሉም ተራ ይድረሳቸው፣ ምክንያቱም ማውራት የሚፈልጉ ሴቶች ሊኖሩ ይችላሉ። አስባችሁ እኔ እንደ ሀሳብ ልስጥና ልውረድ ልቆቻለሁኝ። እኔ አሁንም ቢሆን የእህቴ መበላቷ ምናምን ለእኛ ትምህርት ሊሆን ይገባል። ስራ ላይ ነበርኩኝ አቋርጬ ወጣሁ ማለት ነው።
ይክሩዬ አንቺ ታወሪ ወንደን ላውራ እና ልውረድ። ችግር የለውም አውራ። አዎ ጨርሰሽ ከዛ በኋላ እንሻላ እናውራለን። ጨርሰሽ እና አሁን እሷ የእህታችን መበላቷ ለእኛ ትምህርት ይሁነን። ኒካና ገንዘባችንን እንለይ። አይደለም ገና ለገና ሂደን ኢትዮጵያ ሂደን አብረን ለምንኖረው ባል አይደለም አብረነው እዚህ ለምንኖረው ባል እንኳን ጥንቃቄ ይኖረን። ገንዘባችንን በሲስተም እናስይዘው። ብልጦች ነን፣ ሴቶች ብልጥ ነን፣ ሴት ከወንዶች በጣም ጭንቅላት አላት ምናምን ሲባል ገንዘባችንን የምንሰበው አረቤ ስንት ነገር ሁነን ነው እየሰራን ያለ ነው። ሳንተኛ ሳንበላ መከራችን እያየን እየሰራን ያለ ነው። ገንዘብ ለምንድነው ስናወጣው ትንሽ የማይቆጨን? ሊቆጨን ይገባል። አሁን ለምሳሌ እኔ 8 ዓመት 9 ዓመት እዚህ ሀገር ብኖር እሰቡት እንግዲህ እድሜ ይህን ያክል አመት ደግሞ የምኖረው አንድ ቤት ውስጥ ሊሆን ይችላል ወይ ሁለት ቤት ውስጥ ሊሆን ይችላል። ከኩሽና መኝታ፣ ከመኝታ ሽንት ቤት፣ ከሽንት ቤት ተዝናንተን እንኳን እናቅም። በተለይ ሳውዲ አረቢያ ያለን ሴቶች እንዴ መሆነናል። ውጭ ወተን እንኳን የፈለግነውን በልተን እንኳን የማንመለስ ሰዎች ሆነን እንሰራለን ነው። በወር ሲመጣ ወደ ኢትዮጵያ የምንሀውል ሴቶች ስንት አለን። የዛ ጊዜ ግን ገንዘባችን ምን ላይ ነው የሚቀመጠው? ነገ ኢትዮጵያ ሄጅ ምን ላይ ነው የምቀመጠው? ምን ላይ ነው ማርፈው የሚለውን ነገር እናስብበት። ሲቀጥል ቤተሰብን እናስገባ። በምንም ነገር ገንዘባችን ቢበላ ቤተሰብ ይብላው ይሻለናል፣ ባዳ ከሚበላ። ይሄ ሰውዬ እኮ የፈለገውን በላ የፈለገውን አቆመላ፣ ከዛ በኋላ የለም ጥሏትም ሊሄድ ይችላል። ቤተሰብ ግን ቢበላው ነገ የሆነ ነገር ብትሆኑ እዛ ሄዳችሁ ቤተሰብ ላይ ትወርቃላችሁ፣ ብትታመሙ ቤተሰብ ላይ ትወርቃላችሁ። ስለዚህ ነገሮቻችን ቤቶቻችን ቤት ስንሰራም ሆነ ንብረትም ስናስቀምጥ ቢሆን የባል ቤተሰብ እና የሚስት ቤተሰብ ተቀላቅሎ አንድ ላይ የሚያደርገውን ነገር ተስማምቶ ማድረግ የሚችለውን መንገድ እንበል። ዝም ብለን ወደናል፣ አፍቅረናል፣ ባሌ ከዳኝ፣ ባሌ እንዲህ ነው፣ የልጅ አባት ነው ምናምን እያለን ነገ ጧት ግን ሲከዳን ደግሞ ባዶ እጃችንን ስንቀር እኛ ራሳችንን የምንጎዳው። የዛን ሰዓት ቤተሰብ ራሱ እንዴ ለሱ ሰተሽ ነው እንጂ እኛ ምን ያረግሽ የሚለው ነገር ይመጣና የመጨረሻ ሌላ አእምሮ በሽተኛ ሆነን ስንት እያበዱ ስንት እንትን እያሉ ያሉ ልጆች አሉ። ስለዚህ ጥንቃቄ እናድርግ። ገንዘብና ፍቅርን እንለይ። ገንዘብ ብሎ የመጣ ባል የራሱ ጉዳይ። ገንዘብሽ ካላመጣለውን ባል ተውት በቃ። ገንዘባችሁን በሲስተም አስይዙ ነው የሚለው። እኔ ሌላ ምንም የምላችሁ ነገር የለም። ገንዘባችንን የምናስሄድበት መንገድ ጥሩ መንገድ ይሁን። ራሳችን ቁጭ ብለን እንሰበው፣ ልፋታችንን እንሰበው፣ ድካማችንን እንሰበው። ስለዚህ ከባላችን ጋርም ሲሆን ከቤተሰብ ጋርም ሲሆን የሆነ ሲስተም ማስሄድ እኮ አያቅተንም። ቤት ስንሰራ የባልና የሚስት ቤተሰብ ተቀላቅሎ ቢሰራ ያ ቤት ፊርማ ካለበት የትም አይንቀሳቀስም። ቤተሰብ ደግሞ እየሄደ እያየን ልጅ እንደዚህ ደርሷል፣ ልጅ በር ተገጥሟል፣ ልጅ እንደዚህ ሆኗል ብሎ ቤተሰብ ይናገራል። ሀቁ ነው የሚናገረው ቤተሰብ። ስለዚህ እንደዛ አድርገን እንስራ። ገንዘባችንን ኒካ መታሰሩ ኒካና ገንዘብን ለዩ። ኒካ ችግር የለውም። ኒካ በየትኛውም አጋጣሚ ኒካችሁን ማሰር ትችላላችሁ፣ ሀቅ ነው። ግን ሴት ልጅ ደግሞ ገንዘብ አውጥታ የመስጠት ግዴታ የለባት። ምችን ነገር አእምሯችሁ ውስጥ አድርጋችሁ ከሰጣችሁም ደግሞ በትክክለኛ መንገድ ሰጥታችሁ የት እንደሚወርቅ እያያችሁ ስሩ ነው ብለው። አመሰግናለሁ።